የሀገር መከላከያ ሰራዊቱ ከሌሎች የጸጥታ አካላት ጋር በጋራ በመሆን በወራሪው አሸባሪ ህወት ላይ እያከናወነ ባለው የጸረ ማጥቃት እርምጃ አንጸባራቂ ድሎች እየተገኙበት ነው በጦር አውደ ግንባር እየተገኘ ያለው ድልም በዲጂታል ዲፕሎማሲው ረገድ በትዊተር ማህበራዊ ትስስር ገጽም እየተደገመ ነው ባለፉት ቀናት የኢትዮጵያውያን ብርቱ አንድነት የታየበት የትዊተር ዘመቻ በተለይ በዘፈቀደ እንዳሻቸው ውሸትን ቀባብተው እውነት አስመስለው የሚያቀርቡትን የምዕራባውያን የመገናኛ ብዙሀን ያጋለጥም ነበር ሴኔን የመገናኛ ብዙሀን ነይማኤል ከሚልዋ ጋር በተሰኘችው እውነት በዋለበት ውላይ ማታውቅ ከሙያ ይልቅ ለጥቅም ያደረች ጋዜጠኛ አማካኝነት የሰራው የሐሰት የምርመራ ዘገባም በትዊተር ዘመቻው በኢትዮጵያውያን ተጋልጧል በኢትዮጵያ ወታደሮች ተገድለው በሁመራ ሰቲት ወንዝ ላይ ተጥለው የተገኙ ተጋሮ ብላ በሰራችው ከእውነት የራቀና ያልተረጋገጠ ዘገባ ቃለመጠየቅ ያደረገችው ሰው የሐሰት ገመናቸውን አደባባይ አስጥቶታል ግብረ ትንሣኤ ወይም ገሬ ተብሎ ስለ ሟቾች ለማብራራት እማኝ ሆኖ ቃለ መጠይቅ የተደረገው የአሸባሪ ቡድን አባል የካቲት 11 ና ንቅንቅ የሚል መፈክር የተጻፈበት ኮፊ አድርጎ መገኘቱ እነ ኔማኤል ባጋር ከነገሬ ጋር ሆነው የተወኑትን የሐሰት ተውኔት በትዊተር አማካኝነት በኢትዮጵያውያን እንዲጋለጥ ሆኗል ይህም አጋጣሚ አሁን ላይ ኢትዮጵያውያን ምዕራባውያን እየሰሩት ያለውን ለአሸባሪ ቡድን የወገን የሐሰት ዘግባ በጥንቃቄ በማየት በተደራጀ መረጃ እያጋለጡ እንደሆነ ነው በዚህም ሴኔንን ጨምሮ ሌሎች የምዕራባውያን የመገናኛ ብዙሀን ራሳቸው እንዲፈትሹ የቤት ስራም እንደሰጠ ላለፉት ቀናት የነበረው የተደራጀ የኢትዮጵያውያን ሀሰትን የማጋለጥ የትዊተር ዘመቻ ምስክር ነው በሌላ በኩልም በአሸባሪው ህወሀት ወረራ ምክንያት ከሰሜን ወሎ የተፈናቀሉ ዜጎች ጉዳይ ሌላው በትዊተር የማህበራዊ ትስስር ገጽ ኢትዮጵያውያን የዓለም አቀፉን ማህበረሰብ የጠየቁበት ዘመቻም ተጠቃሽ ነው ከግማሽ ሚሊዮን በላይ የሚሆኑ ተፈናቃዮች በደሴ ከተማ ና በየቦታው ሆነው ተገቢውን ምግብና መጠለያ እያገኙ እንዳልሆነ ና የዓለም አቀፍ የረዲ ድርጅቶች ና መገናኛ ብዙሀን ትኩረት እንዲያደርጉበትም በትዊተር ዘመቻው በስፋት ተስተጋብቷል በተለይ የወሎ ተፈናቃዮችን በሚመለከት የዓለም የምግብ ድርጅት ዩኒሴፍ ና የተባበሩት መንግስታት የስደተኞች ኤጀንሲ አፋጣኝ ምላሽ እንዲሰጡም ኢትዮጵያውያን በትዊተር ለወገኖቻቸው ድምጻቸውን አሰምተዋል ከጊዜ ወደ ጊዜ በትዊተር ማህበራዊ ትስስር ገጽ እየተገኘ ያለው ድል ሰራዊቱ በጦር ግንባር እያስመዘገበ ካለው ድል ጋር ተደማምሮ ኢትዮጵያ አሸናፊ የሆና እንድትወጣ እያስቻልም ነው አሁንም ቢሆን ግን የዲጂታል ዲፕሎማሲው እንቅስቃሴ ያለመዘናጋት በተያዘው ግለት መቀጠልም አለበት